سلام سلام جايز اندي ناتشو نانا ريفين كوم سلام ودا ديسو فيديو يمتاتشو مالتنا وزاري انجدي ولاتشو ميني سبير ميارغاتشو فيديو نتاك اللاتشو ني سبير اللي انجدي تنش كاف كاف جال انو بچ اماري دمو ان ديزاينت رياكشن فيديو شو دمو ولتنيا چانل اللي عندي فيديو بچانا بلو دير ركوت كا قطعي سامن جمرو يدمو بنانت كومينت مالتنا بلاس like بلاس انا right بلاس انا بلاس فيه ازيگا بلاس انا ازيگا هرت كومينت اللي اساوكو مالتنا كذا اول ابلو like more videos reaction video مالتنا تيك توك انا ተላዩ ላይክ አዘር ኮንተንት ክሬተሮች የሚሰሩትን አይነት ኮንተንት ቪዲዮዎች ይላችሁ መጣለ ማለት ነው ሪአክሽን ላይ ደግሞ ዩ ኖ ዳት ራይት አም ቱ ማች ታፍ ናስቲ በደንብ ያለው ነገር በደንብ እና ያለ ማለት ነው ዛሬ እንግዲህ ይላችሁ የመጣሁት እንደ አይነት ከልጅነት ጀምሮ መመኘው ነገር ነበር ማይት ላይክ ማረግ እኮ አይደለም ማይት መመኘው ነገር ነበርና ዛሬ ላይክ when i scroll tiktok ለምን አይዛሪ ኮንተንት ይላችሁ ልቀርብዬ ከቲክቶክ የተወሰነ ቪዲዮ ሲፈልኩ ነበርና i found this video እና አንዱ ለሰው ደሞ ሼር አድርጎኝ ነበር ሰው በጣም ሚገርም አድርጎ ነው ያሰሩት ምንድን ቪዲዮ ቢሆን ነው እስቲ አብረን ነው ማለት ነው ወደ ቪዲዮ ስቲያውን ወደ ቪዲዮ እንሄዳለን ሁላችሁም ላይክ ማድረጋችሁ ሰብስክራይብ በቅርቡ እንግዲህ አራይ ሰብስክራይበር እንደርሳለን ብዬ ተስፋ አደርጋለሁ ማለት ነው እስቲ አብረን እንየው በእኛ ልጆች የተሰራ ይላል አልጠብኩ ምን እንደዚህ አይነት ስራ ጭራሽ አልጠብኩ ታያችኋል በደንብ look the detail everything the sound everything እዚህ ቪዲዮ ላይ ምን አየው መሰላችሁ ሁላችሁም just ምንድነው ኖርማል ቪዲዮ ያሳየኛል ለልጆች ያላችሁ ግን it's not normal it's animation i don't know what type of animation they mean ግን እኔ በኔ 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 ዲቴል እንነዋለን bro አንንጀ ላይ እስቲ እዩት ተረዱት ተረዳችሁ በጣም ጎበዝ ነው his name is ቲክቶክን አስቀምጥላችኋለሁ ከላይም ላይክ በምትላቀም ፕሮሞት አደርግላታለሁ Have you seen it? The detail is the yellow chark. Bajaju. Like, eh, Gyurgis manam nagar e bira. Yala la ku betuch. Blinder na mita ka unta les comment les asok in like, badam gobe tuchyo nachu. Juusu aita chua detailu. Ani garra main nagar. Design nagar minna yobuzo chachin ta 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 ka lachu like. Sana thom video game gun. ፊፋ ላይ ይሄንን ሞሽን በጣም ይጣቀሙታል እግር ኳስ ተጫዋቾች ላይ የሚጣቀሙት ነው ቆይ ላሳያችሁ look እዚህ ጋር ይሄ ጻጉራቸው ላይ የሚያረጉት ነገር ይሄ ላይክ እንዲህ ሲሉ ላይክ ሙቭመንቱ በደንብ አድርጎ ነው የሰሩት ሰል ዘ ዲቴል ዋው በጎቹ እና በጣም ጽድት አድርጎ ነው የተሰራው No way. Bagong gachat. Look at the detail. Oh man. Ziggy, like the thing, everything blurred out. Because Ziggy, I know. But I didn't know, like, he said how, like, በና ይሄ ቪዲዮ ካየው ኮሜንት ላይ አሳውቀን ላይክ መማር እንፈልጋለን ዩቲዩብ ዩ ሃቭ ቱ ስታርት ራይት ላይክ ኮሜንት ላይ አሳውቁኝ አሰልኩን ላይክ ሪል አርጉን ይሰራው ፊልም ላይ ራሱ ነው የስ ባይዘይ ሁላችንም ላይክ ምን ስማማበት ነገር አኒሜሽን ፊልም አይተናል ግን የስልክ ላይ ዲቴል ስልክ ማንንም የትኛውም የፊልም ማየት ይችላልላችሁ በዛ አይነት ሪሊስቲክ ተደርጎ ላስቲኩን ያያችሁት ነው ዋው ጁሱ ጠርሙሱ ምናምን ዋው
بيتنيون فيلم لايك اندز ديتيل لايك سلك يتتقم فوتو منها من نجر ما بات لبتشو قرطت ياسايونا لنجي اندز يجلين دار لمنا من نجر ما هيت بتعم كبار كن دي ميد اكتب يعني مجمري لاني ما اسم اي دون نخال لكم انت لسكو هيترز منا من لايك كومنت ايفريثين من دنو يالو زي على يوتيوب من يجدلو يجدلو سكامتش سكامتشي بوسة توما اتنو سو قرر قرر ناي توما واو this thing is crazy ما اتنو يتسبر سلك من عامل تيك توك يتايي ما اتنو رقدو تيدا واو لايك ملك تراسو يتاتشوال لايك تورنت كتنسا والا تيك توك منم ጥቀም የለው ማያችሁ ላይክ እንደዚህ ጥለናው ምን ላልፈው ነገር ነው ላይክ ሳይ ሶሻል ሚዲያ አጣላን እንጂ ምንም ያረገው ነገር ይቅድሜ ፈነበሩ ፍሩት ምናምን ገበያ ላይ ነበሩ ቫይብ እንዳለ ጠፋ ማለት ነው አተሸከሙ ሲያልፉ የነበሩት ናቸው እንደዚህ ዋው ዲቴሊዮ ነጠለው ምናምን ኖ ዌይ ላይክ እኔም ባላወራ ዝም ብል ኖሮ ላይክ ኖርማል ቪዲዮ ነበር ይመስላችሁ ከዛ ጀለስ ተነሳች ፖስት ካረገው በኋላ ያው ለብጥብጥ ተነሳ በኋላ ሲጣጋ የሞቶ በግ ነው it's not a human የበግ መሞት የለበትም ነው በግ ስለሞተ ሳይሆን like መልክቱ በጣም የሚገርም ነው like the best መልክት i ever seen ያው ደግሞ ወደ ሁለተኛው ሐሳባችን ይዳለ ማለት ነው ሁለተኛው ደግሞ my big supporter lord 8bt bar ማለት ነው i think በፊት ላይ ሌላ ስም ነበር እና ሾርት ነበር ፖስት የሚያደርገው አሁን ወደ ጌሚንግ መጥቷልና ሁላችሁ በሚችሉት አቅም ሰፖርት ማድረጋችሁ እንዳትረሱ ማለት ነው ይሄ ቻናል 500 ሰብስክራይብ እንደርስ ሁላችሁም ሰፖርት አድርጉት ላይክ ሌሎቻችሁንም ስራችሁ በሰራችሁ ቁጥር አውል ሰፖርት ብዙዎቻችሁ ጥይጣቃችሁ ነው ሪቪው ያችሁ ነው እንዳትቀየሙ በዛ ግን ይስታርት ጌሚንግ ቻናል በጣም ብዙ ብር ነው ያወጣው so like you have to support each other right each other together you feel me so ሁላችንም ሰፖርት ማድረግ እንዳረሳ ማለት ነው like በተከታታይ በቪዲዮዎቼ መሃል እንግዲህ he donate እና በጣም ገርሞኛል እና በጣም አመሰግናለሁ በድጋሚ ቪዲዮ ላይም ያየው እንደሚሆን ተስፋ አደርጋለሁና በጣም አመሰግናለሁ እንደዚህ እንደሱ መልካም ሰዎች ደግሞ ካላችሁ ከማይት አልፋችሁ VPN ተጠቅማችሁ ደግሞ ቪዲዮን ከማይትም አልፋችሁ ዶኔት ደግሞ የምታረጉት ደግሞ እግዚአብሔር ያክብርልኝ ብያለሁ አመሰግናለሁ በጣም so እስቲ ያለውን የኢየሱስን ጌሚንግ ሴታፕ ትሬለር ነው ያን ደቃ ቪዲዮ ነውና ቲስ ትሬለር so አብረን እናያለን ማለት ነው let's see እና ጌሚንግ ሴታፕ ይሄንን ይመስላል by the way the most i love the like the thing is keyboardu betam tamishtoñal keyboard the best keyboard ነው ያለው i don't know ምን እንደሆነ ግን like hell is like the best one pcu በጣም የሚገርም ነው i know like betam ብዙ ነገር process እንደሚያደርግለ let's see ባለፈው የለጠፍኩት ጌሚንግ ሴታፕ ይመጣል በቅርብ ጊዜ ምናም ብዬ የለጠፍኩት ጌሚንግ ሴታፕ ነው just አሁን አዲስ ነው ዛሬ ነው የመጣው ልክ እንደመጣ ዝም ብዬ ከዳተም እንዳልቆይ እኔ ይሄንን ቪዲዮ እየሰረገኛለሁ ማለት ነው ዋው just ብዙ ቃል የለኝም ማይክ የለኝም ኤርፎን ምናም ብዙ ታዞ ገና ያልመጡ አሉ እነሱ ሲመጡ አንድ ላይ ተሰራጫለሁ ማለት ነው እዚህ ጋር አኔ በኤክስቦክስ ነው የምጫወተው በፊትም ኤክስቦክስ ነበር የምጫወተው ስቲል እሱ ነው የምጠቀመው አሮን ነው PS5 ያስፈልጋል አስፈልግም ልቀይር ወይስ በዚሁ በኤክስቦክስ ልቀጥል ምናምን ይያልኩ ያሰብኩ ነው እናንተ ምን መስላችኋል ኮሜንት ላይ ጻፉልኝ እዚህ ጋር ማክቡ ካለኝ ያው የድሮ ነው ግን አሪፍ ነው ይሰራል yeah the best thing ያው ላይክ ሁሉም እንደሚሟለ ተስፋ አደርጋለሁ በጣም ደ ቤስት ነው ሁላችሁም ገብታችሁለት ይውላት ቪዲዮውን ሰፖርት ለማድረግ አንድ ደቂቃ እና በደንብ ያለውን ደግሞ አፕግሬድ ሳረግ ያለውን በደንብ እንደሚሰራ ተስፋ አደርጋለሁ እኔም ማግዝ ነገር ካለ ማለት በኤዲቲንግ ወይ ደግሞ በአይዲያ ማግዝ ካለ ደግሞ አይጂሊያ ነግሬ ማለት ነው ዩ ዱ ሞር ኮንተንት አብረን ከፈለክ
سو جايز انجدي زاري فيديو يمسل نبره وندماچ انجدي ببዙ ነገር ጠንክሮ እንደምናገኝ ተስፋ አረጋለሁ ማለት ነው ሁላችሁንም ወዳችኋለሁ በቀጣይ ባሪ ቪዲዮስ ከማኛ ሰላም ሁኑልኝ peace out